ቅዱስ ሳዊሮስ ዘአንጾኪያ የካቲት 14 በዚች ቀን ሃይማኖታቸው ለቀና ምዕመናን መምህራቸው የሆነ የአንጾኪያ ሀገር ሊቀጳጳስ የከበረ አባት ሳዊሮስ አረፈ የዚህም ቅዱስ ዘመዶቹ ከሮሚ አገር ናቸው አባቱም ስሙ ሳዊሮስ የሚባል ኤጲስቆጶስ ነው እርሱም ስለ ንስጥሮስ በኤፌሶን ከተማ ጉባኤ በሆነ ጊዜ ከ200 አባቶች ኤጲስቆጶሳት ጋር መጣ በዚህም እንዲህ የሚለውን ራእይ አየ ከአንተ የሚወለድ ልጅህ ስሙም እንደ ስምህ ሳዊሮስ ተብሎ የሚጠራ እርሱ የቀናች ሃይማኖትን ያጸናታል ይህም ኤጲስቆጶስ ባረፈ ጊዜ ልጁን ሳዊሮስ ብለው ጠሩት ከቤተ ክርስቲያን ውጭ የሆነውን ጥበብን ሁሉ ተማረ ከመምህሩ ሞጥቶ ወደ አንድ ቦታ ሲጓዝ በዋሻ ራሱን እስረኛ አድርጎ የሚኖር ጻድቅ ሰው ተገናኘው በእርሱም ደስ ብሎት የአንጾኪያ ሊቀ ጳጳሳት ሃይማኖታቸው ለቀና ምእመናን መምህራቸው የሆንክ ሳዊሮስ ሆይ መምጣተ መልካም ነው አለው ሳዊሮስም ከቶ ሳያውቀው በስሙ በጠራው ጊዜ የሚደረግለትንም ከመሆኑ አስቀድሞ በመናገሩ አደነቀ ከዚህም በኋላ ሳዊሮስ ትሩፋት በመስራት አደገ መልካም ስም አጠራሩና ዜናው ተሰማ በአባ ሮምናሶም ገዳም መንኩሶ ታላቅ ተጋድሎን ተጋደለ ለትሩፋትም ሥራ እጅግ የተጠመደ ሆነ የከበረ ወንጌል በተራራ ላይ የተመሰረተች መንደር መሰወር አትችልም እንዳለ ዜናው ሁሉ በሁሉ ዘንድ ተሰማ የአንጾኪያ ሊቀጳጳስ ባረፈ ጊዜ አዋቂዎች ኤጲስቆጶሳት ይህን የከበረ ሳዊሮስን ይሾሙት ዘንድ ተስማምተው ሳል ያለው ዕዴታ ወስደው በአንጾኪያ አገር ላይ ሊቀጳጳስና ሾሙት የአንጾኪያ ሊቀጳጳሳትም ባረፈ ጊዜ አዋቂዎች ኤጲስቆጶሳት ይህን የከበረ ሳዊሮስን ይሾሙት ዘንድ ተስማምተው ያለ ውዴታው ወስደው በአንጾኪያ ሀገር ላይ ሊቀጵጵስና ሾሙት በሹመቱም እስከ ምድር እስከ ዳርቻ ያለች ቤተ ብርሃን ሆነላት በሀገሮች መናፈቃን ካሃዲያን ትምህርቱ በሚደርስ ጊዜ ሁለት ፍ እንዳለው ስለታም ሰይፍ ስራቸውን ይበጣጥሳል ከጥቂት ቀኖች በኋላ አማኒው ንጉሥ ሞቶ በእርሱ ፈንታ ስሙ ዮስጢያኖስ የሚባል መናፍቅ ነገሰ ንግስቲቱ ሚስቱ ግን ሃይማኖቶ የቀና ነው እና ስሟም ቴዎድራ ይባላል ንጉሱም የኬልቄዶን ወደሆነች ወደ ረከሰች ሃይማኖቱ ይህን የከበረ አባት ያስገባው ዘንድ ያስፈራራው ነበር እርሱ ግን ፈርቶ አይታዘዝለትም ቁጣውንም የሚፈራ መስሎት በእርሱ ላይ አብዝቶ ተቆጣ ቁጣውንም ባልፈራ ጊዜ በስውር ሊያስገድለው መከረ ንግስቲቱም ማውቃ ከንጉስ ፊት ይሸሽ ዘንድ ሊቀጳጳሱን መከረችው እርሱም በስውር ወጥቶ ገለል አለ እግዚአብሔር የዚህን አባት ሞት አልፈቀደምና ስለ ምዕመናን ጥቅም ጠበቀው በአንድ ተራ መነኩሴ አምሳል ሆኖ በቦታዎችና በገዳማት የሚዘዋወርና ምዕመናንን የሚያጠናክራቸው ሆነ ስካ በሚባል ሀገርም ስሙ ዶርታውስ ከሚባል ደግ ምዕመን ባለጸጋ ሰው ዘንድ ተቀምጦ ስለ ጌታችን በእጆቹ ብዙ ድንቆች ተአምራቶችን አደረገ ስካ በተባለ አገርም እስካረፈ ድረስ በቀናች ሃይማኖት ይጸዝኑ ዘንድ ሁሉንም ያስተምራቸው ነበር ከዚህ በኋላ ወደ ዝጋ ገዳም አፈለሱት ለእግዚአብሔር ምስጋና ይሁን እኛንም በጸሎቱ ይማረን በረከቱም ከእኛ ጋር ትኖር ለዘላለሙ አሜን ስንክሳር ዘየካቲት 14 ላይ የተገኘ ነው በክፎች ምክር ያልሄደ ምስጉን ነው በኃጢአተኞችም መንገድ ያልቆመ በዋዘኞችም መንበር ያልተቀመጠ ነገር ግን የእግዚአብሔር ሕግ ፈቃዱ የሆነለት ሕጉንም በመዓልትም በሌሊትም የሚያነብ እርሱም በውሃ ፈሳሾች ዳር እንደተተከለች በየጊዜዋ ፍሬዋን እንደምትሰጥ ቅጠሏም እንደማይረግ ፍዛፍ ይሆናል የመጀመረውንም የሚፈጽም ኃጣን ግን እንዲህ አይደሉም ነገር ግን ነፋስ ከምድር ፊት እንደሚጠርገው ትቢያ ናቸው እንጂ ስለዚህ ክፉዎች ከፍርዳ አያመልጡም ኃጢአተኞችም በጻድቃን ምክር አይሄዱም። እግዚአብሔር የጻድቃንም መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። መዝሙረኛው ዳዊት በመጀመሪያው መዝሙሩ የተናገረው ነው እየጾምኩ ነው የሚል ሰው ካለ ከምንም በፊት ትዕግስተኛ ይሁን በልቦናው ትሑትና የዋህ ይሁን እግዚአብሔርን የሚፈራ ልቦና ይኖረው ከንቱ የከንቱ ከንቱ የሆኑ ፈቃዳትን ከሁለንተናው ያስወግድ ዘወትር በልቦናው ዕለተ መጽአትን ያስባት በእግዚአብሔር የፍርድ ዙፋን ፊት እንደሚቆም አይርሳ ልቦናው ከእግዚአብሔር በፊት ገንዘብ አይውደድ ምጽዋትን የሚያበዛ ይሁን ክፉ መሻትን ከራሱ ያስወግድ እውነተኛ ጾም ማለት ይህ ነውና እውነተኛ ጾም ማለት እንዲሁ ራስን ዝቅ ማድረግ ማቅንና መድንም በበታቹ ማንጠፍ አይደለም ታዲያ እንደ ነው ትለኝ እንደሆነ ልዑለ ቃል ኢሳይያስ እንዲህ ሲል ይመልስልናል የበደልን እስራት ትፈቱ ዘንድ የቀንበርንም ጠፍር ትለቁ ዘንድ የተገረፉትን አረነት ትሰዱ ዘንድ ቀንበሩንም ሁሉ ትሰብሩ ዘንድ እንጀራህን ለተራ ቁርስ ዘንድ ስደተኞቹን ድሆች ወደ ታገባ ዘንድ የተራቆተውን ብታይ ታለብሰው ዘንድ ነው ኢሳይያስ 586 እጅግ የምወዳችሁ ወንድሞቼ እንግዲህ እውነተኛ ጾም እንደምን ያለ እንደሆነ ተገነዘባችሁ ሆነ ስለዚህ በእውነት እንጹም እንጂ አናስመስል እንዲህ እያደረግን በእውነት እንጹም እንጂ እንዲሁ እስከ ሰርክ ድረስ ከምግብ ብቻ የምንከለከል አንሁን የጾም ዓላማ ከምግብ እንድንከለከል ደግሞም እንድንራብ አይደለምና ነቢዩ እንደነገረን በትክክል እንጹም ከምግቡ ጋር አብረን ከክፋትም እንጹም ከክፉ ምግባር መከልከል ብቻም አይደለም በጎ ምግባራትን አተንም እንጂ እውነት እጾማሉ የሚል ሰው ካለ ትሁት ሰላማዊ ቅን የዋህ መንፈሳዊ ህይወቱ ይልቅ ለዚህ ዓለም ግብር ግድ የለሽ ሊሆን ይገባዋል ዓለምን የሚወድ ሰው ስለ ነፍሱ ምንም እንደማይጨነቅና ግድ የለሽ እንደሆነ ሁሉ ክርስቲያን ነኝ ደግሞም እጾማሉ የሚል ሰው ካለ ልቡንና ኩላሊቱን ለሚመረምረው ጌታ ሁለንተናውን ያስረክብ ጸሎትን የሚያዘወትር ይሁን በየጊዜው ንስሐ የሚገባ ይሁን እንደ አቅሙ ሌሎችንም የሚረዳ ይሁን ይህን እያደረግን የምንጾም ከሆነ ስርየታ ኃጢአትን እናገኛለን እንዲህ እንዲህ እያደረግን እንዲሁ ጿሚ ለመባል የምንጾም ከሆነ ትሉ ከማያንቀላፋው እሳቱ ከማይጠፋው ከምረረ ገሃነም እንድናለን ጿሚ ለመባል የማንጾም ከሆነ ማለቴ ስለምንድን ነው አዎ የምንጾመው መጾም ስላለብን እንጂ ሰዎች እንዲያዩልን መሆን የለበትም ከእግዚአብሔር ስለምናገኘው ሹመት ሽልማት እንጂ ከሰዎች ስለምናገኘው ከንቱ መጾም የለብንም እንዲህ አድርገን የማንጾም ከሆነ ግን ስጋችንን እንዲሁ በረሃብ ከመጉዳታችን በላይ ከእግዚአብሔር የምናገኘው አንዳችም ጥቅም የለም ለጾም ወይም ለምጽዋት ብቻ አይደለም በምናደርገው ማንኛውም መልካም ምግባር ሰዎች እንዲያዩልን ብለን አናደርግ ብንጾምም ብንመፀውትም ብንጸልይም ሌላም በጎ ምግባር ብናደርግ የተገለጠውንም የተሰወረውን ሁሉ ለሚያውቅ እግዚአብሔር ብለን የማናደርገው ከሆነ ከሰዎች አንዳች ጥቅም አያስገኝልንም እንዲህ በማድረጋችን ሰዎች ቢያመሰግኑን እየጎዱን እንደሆነ ልናውቅ ልንረዳ ይገባል እንዲህ ከሆነ ታዲያ ለምንድን ሰዎች እንዲጎዱን ምቹ ሁኔታዎችን የምንፈጥርላቸው ትክክለኛ ማንነታችን የሚያውቀው የዘላዓለም ሹመት ሽልማታችንን የሚሰጠን እግዚአብሔር አይደለምን ታዲያ ለምንድን ነው ጥቅም ከማይሰጠን ይልቁንም ከሚጎዳን አካል ውዳሴ የምንጠብቀው ስለዚህ በቃላችንም በግብራችንም በሐሳባችንም እግዚአብሔርን እንጂ ሰውን ደስ ልናሰኝ አይገባም ምላችኋለሁ ይህ መልእክተ ጾም ከቅዱስ ዮሐንስ ድርሰት የተገኘ ነው ዮሐንስ አፈወርቅ የህይወት ቃሉን ስለመማር ሊቁ እንዲህ ይለናል አንተ ሰው ቃል እግዚአብሔርን ተማር ባትለወጥም ዝም ብለ ተማር ሁል ጊዜም ተማር ላትስተካከል ትችላለህ ላትለወጥ ትችላለህ ግን ተማር ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስህን ለመውቀስ የምትችልበት አቅም ታገኛለህ ካልተማርክ ግን ራስህን እንኳን መውቀስ የምትችልበት አቅም አታገኝም ስለዚህ ተማር ስትማር ቢያንስ ኃጢአት እንኳን ስትሰራ ራስህን እየወቀስክ ትሰራለህ ይህች የንስሐ በር ትሆንልሃለች አንድ ቀን ወደ ንስሐ ትምርሃለች ይላል ቅዱስ ዮሐንስ አፈወርቅ በዚህ አብይ ጾም የህይወት ምግብና አስትንፋስ የሆነውን ለመንገድ መብራት የሆነውን የእግዚአብሔርን ቃል አብዝተን ልንማር በሕጉና በትእዛዙ ብርሃንነትም ሕይወታችንን እየመራን ወደ ቅድስናው አደባባይ ወደ ሰላሙ መንደር እንደርስ ዘንድ ዕለታዊ የማኅበር ሚዲያ መልእክት ነው የእግዚአብሔር ቃል ለጨለመው ዓለም ብርሃን ለህመምተኛው ዓለም መድኃኒት ተስፋ ላጣው ዓለምም ተስፋ ነውና እግዚአብሔር አምላካችን ለሀገራችን ለህዝባችን ፍቅር አንድነትን ያድልልን ሀገራችንን ከጥፋት ህዝባችንን ከሞት ከስደት ይታደግልን ድንግልም መቤታችን ወላዴት አምላክ መብርሃን ከልጁ አኮዳጇ ተማልዳ ታማልደን ልመኗዋን ፍቅሯን የልጇንም ቸርነት በሁላችን ላይ ያሳድርብን ማህበር ሚዲያ የእናንተ ተቀዳሚ ምርጫ የቤተክርስቲያን ድምፅ